ለካ አንዱ እንደመጣ እንደዚህ ነው በቃ ያዘ አንዱ የመጣ እንዴ አላይ ነው ቆተም ጻጥ በል አንድ ድምጥ እንዳልሰማ ሲሉት እሺ ዝም አለ ወይ ማይ አጠገብ እንዳሉ ደግሞ ክላክስ አርጎ ከዛ በቃ እንዲዚ ያለ በቃ እንደሰካራ ከዛ እኔ እነዚህ ና እንትና አላልኩ ዲ መኪና ስር ሊገባ ነው እንዴ ሰክቦ ምናምን ብዬ እሱ ያው በስካር ብዙ ነገር ያረጋል እና አሁን ለምን ትጠጣለህ ታዲያ ይሄው ሴሎ ብቻ ናት ሴሎ ጣላ በሰላም መጣች አንነገርኩሽ ሞይ መላመላ አጥርተን ተልጥዬ መላመላ የማማ ቤት ልጆች መላመላ አይቻልም ብዬ አንተ ግን ለመኪና መጠበቅ ግን እኮ አትሆን አንተ መኪና ለመጠበቅ ግን አትሆን አራ ሱሪ ያቺን ዘርቆ ለምን ያዘረፈውስ መኪና አይደለም ከጥቼ ነው ሱሪ አራ አዎ ስኮፒዮ አሁን ፋይለር ጋራ ላይ የዛን ቀን ጠጥተ ነበር እንዴ እንዴ ሱሪ ወስጃለሁ ሳክረ ነው እንዴ ወስጃለሁ እኮ ከዚ እንዴ እየጠጣው አይደለም እንዴ ተጠርቼ መጀመሪያ ምን እንደሚያደርጉ እንዳለ መጡ ልክ በቃ እንደመጡ ምንም በቃ አንተ ባለመኪና የታለ ብር እንዲሰጥ ፈልገን ነበር ምናምን እኔ ምንም አላወቁትም እኮ ቁጭ ብያለሁ እኔ ዝም ብሎ የሚያልፉኝ ነው መሰለኝ ለካ አንዱ እንደመጣ እንደዚህ ነው በቃ ያዘ አንዱ የመጣ ኮራ ያለፈኝ መስሎኛል እኔ አላለፉኝ አንድ ሌሎቹ ደም ተበታተኑ ነው እንደዚህ በቃ ነው ታካያቸው ነው አይተው ነው እንዴ እንጂ ምንም ያወቁት ነገር የለም እግዚአብሔር ከዛ እንደዚህ ነው ያዘ እንደዚህ እንደያዘኝ በቃ ነው አትልም እንዴ እንደያዘ እንደዛው እንደያዘ አትልም ማንም እንዴ እንዴት አባት ይዘህ መሃል አስፋልት መንገር ላይ እግዚአብሔር ከዛ ወዲህ ልክ እንትን እንዳሉ ለካ ስፖኮ እንዴት እንትን እንዳላትኛ ቀጭ ስል ይታወቀኛል በቃ ወዲያው ነው በቃ እንትን ያረጋል ያንቆ እንደያዘክ ያለው አንቆ እንደያዘ ስፖኮን እንድዚህ ነው በቃ እንትን ያረጋል እኔ ሁሉንም አንድ ላይ የነቀለው ነው መሰለኝ ለካ እንዴት እንደምትወጣ እንትን ያቁታል ወዲያው ነው በቃ ያንን ብቻ ይዞ ልክ እንደዛ ጫካ ደርሷል እነዚህ ደግሞ በላኛ በኩል ወዲያው ከዛ ሱራፌል ማለት ይናቀዋል በቃ ከዛ ተነጋገርኩ በቃ ምንም በቃ ምንም አንድ ነው እና ማይከሰት ነገር የለም እንደውም እኔ ተመልሶ በቃ በድንጋይ ራሱ እንትን ይባላል ምናምን አረ ወይንም መስታወቱን ይሰብሩብኛል ወይስ እንትን ምንድን ነው ምናምን በቃ ከእናንተ እኮ ነው ወደዚህ ነው የመጡት እንደዚህ ነው ነው ታይሪን በእናትህ እኔ ቁጭ ብያለሁ በቃ ሰላም እንደ ሰፈሩ እኮ እነዛ እኮ ያቁኛ ሁሌ ስገባ ወደ ቤቴ በቃ በላይ ያሉ ልጆች እነዚህ በእናንተ በኩል ነው ወደዚህ የመጡ በጫካ ውስጥ አሉ ቀስቀስ ቤት ውስጥ እንዳደፋ አብዱ ቀንሶ አሁን እኔ ሲ በቃ ሲመጡ ተበታተኑ ከዛ አንዱ የሚሻገር መሰሉ ከዛ ተመለሰ የሆነ መኪና ሲመጣ ክላክስ አረገበት አንዱን እንዶ ክላክስ አርጎ ከዛ በቃ እንዲዚ ያለ በቃ እንደሰካራ ከዛ እኔ እነዚህ ና እንትና አላልኩ ዲ መኪና ስር ሊገባ ነው እንዴ ሰክቦ ምናምን ብዬ እሱ ያው ታሪክ ነው አውራ አይ ጥሩ ነው ታርፈ ዋናው በህይወት መትረፍ ነው አይ ስፖኪዮ ንብረት ይከሰት ነገር ንብረት ይተካል ችግር የለም የማይከሰት ንብረት አው ይተካል ግን ይወታ ይተካ አይ ምንም ሳይጎስ ሳይመተው አንተ ስትታወሳ የለም ምን ያረጋል ዝም ባላሉ ዝም ብለቆም ደሞ ቆዩልኝ ደግ በቃ ቁጭ ብያለሁ
ከዛ ጫካ ወዳው ጫካው ደሙ ቅርብ ነው ወዳው በቃ አ አንቋ ላዙክም እንዴ እንዴ አላይነቆተም ጻጥ በል አንድ ድምጥ እንዳልሰማ ሲሉት እሺ ዘማለ ወይ ማይ አጠገብ እንዳሉ ደሙ አጠገብ ነው ያብጥ ሰላማክ ነው በቃል ብቻ ነው ያስፈራሩክ ምንም እንት ሳይሉክ አይ በቃል ብቻ አይደለም ሱሪ እንደዚህ እኮ ነው ከም ወዲዋል አንድ ነው ላሊትስ አንድ ይዘረፉ የት ነው ልክ ለዚህ ምን ትሰይ ማታ ለባል ዘረፈም ዛሰፈ ምን ይበሉ የት ወካለ አንቺ አይ አገሬ በደለንኩሽ እዚህ ማን ይመጣል እሺ በሉ በሰላም ተመለሱ አሜን በሰላም ተመለሱ ሰፈር አልዘረፉ ምን እናን ሰፈር ማታ ላይ እኛ አይ እኔ እኮ ነው ሰክሬ ነው አታ ሲገባል ይሄዋ በጣም ነው የሚወድ ሲገባል ያው በቃ እንዳለ ሞባይልም ምራ ሲገባል እሱ ምን በድምጽ አስፈራርተውክ አይ እሱ ምን በድምጽ ነው በቃ ያው ቀጥታ ነው በኮምፕሊስቶ ነው ያንጣጡኝ ያው በ ስካር ብዙ ነገር ያረጋል እና ለምን ትጠጣለት አይደል ይሄው ሴሎ ብቻ ናት ሴሎ ጣላ አዎ በቃ እቺን ያው ቀመስ ፒናቱ አንተውከት አረ አረ ቀረ በቃ እሱ ቀረ ካወዳ እሱ ታጠብና ምሳ ነብላ ተባረከ ይሄው እንዴ ለምን አሲዲም እንደለ ቻለ አረ እግዚአብሔር እ አረ ለምን ይገባ ስለሆነ አሁን ደሞ ቁርስ ምናምን እንትናል አሲዲም እንደለ ቻመራ አይገርም ሱሪቡን ወደ ነው አንባበሩ ሱሪቡን ለምን አይ ያው አለፋ ተበቀም ያው ቦታ የኔ ነው እንጂ ከዛ መጨረሻ ላይ ልክ ሲመጣው አስቀድሞ ልክ በቃ ወዳው እልም የራይ እልም አይልም በራሴ እዛ ጋር ሲደርስ ጌታው እኔ መኪና ወጥቼ ተጠበኩለት አብላክ መኪኖቹን በቃ እሱ ጌታውን እያለ ይሮጣል ያለ ደምቶላ ምንም ይሄ ነው ጌታው ምንም ምንም ማለት ነው ጌታው እሱ ከዛ መኪና እንዳለ ቀዶ እሱ ማለት እሱ እስከ አስፋልት ድረስ እኔ ከዛ መኪኖቹን በቃ እንዳለ እየጠበኳቸው ሁለት ሱሪና አንድ ሸሚዝ ብቻ ይዘመጥ ለበስከው አንተ ለቀጣ ማን ወሰደው ይዘታል ግን ማ አይ ለፖሊስ ሰጣለው ያለኝ ይሰጣል ይያለ እሺ ማለት አዎ ለፖሊስ አዎ እንትን ነው ምን ማርቆ እንዴ እንተ በቆሉ ሳምር ጂሶ ሳምር አፍታም ግቢ ነው ገፉ በቃ ይገኛል ነው መጀመሪያ እንዴት ነው ያረጋል ከየቱ ጋር ነው የመጡት? እግግግዋን የሱጉት ቤት አለ አይደል? እግግግዋን እኮ በሴ እጭለማ ነው አይደል? እግግግዋን በከሰል ቤቷ እግግግና በእንትና ሱቅ አጎ እግግግ ነው የመጡት። ከዛ እግግግ መጣ ልክ ወደ ላይ ሊጠማዘዙ ሲሉ ያዛቱ ማ ይሄኛው ግን ማለት ከሱ ጋር አመጣው። እሺ ምንድነው ያስቆም ምንድነው እሱ ምናምን ይለዋል ከዛ እኔ ደግሞ እየሰማው ነው ከዛ ምንድነው ምናምን ይለዋል አይ ምንም አይደለም ፖሊሶቹ ቀስቅሶን ነው ለምን እዚህ ጋር ተኛላችሁ ምናምን ይሏቸዋል መሰለኝ ፖሊሶቹ ከዛ ይሻል እሱ ራሱ ካራለ ከዛ ፖል ስቲክ ወይ ያስቆ ምናምን ሊዮ ምናምን ይልኝ ልብሱ ጋር ይጥፍ ከዛ ሳይሉ በጣም ግብዳ ናቸው ሳይቀዳ ወይ ደግሞ አንድ ላይ ድንጋው በፊቱ ይዞ ነው ያለው ከዛ አንዱን እልኛው አሃ ሌቦቹ ናቸው እንደ ፖሊስ የሚጠይቁት እሱን አደከም እሱ ምን ይጠይቁ ልጁ ነው የሚጠይቁ እንጂ ፖሊሶች ናቸው ከዛ ከምንተኛ አባረሩን ብለውት ሊሸውዱት ሊሸውዱ አሁን ከዛ አንቺ በረግዷል ለት ልክ ሲጋጂ ከላይ ጀምሮ ጌታው እሱ ማን ይሰማል ማን እንደሱ ወዲህ አንተ እዚህ መቶን ታስቀበልከው ይሄ ነው ከዛኛው ነው አብረን ከዛ በቃ ማለጡ እኮ የሱ በቃ ያው ሁለት ሱሪና አንድ ሸሚዝ ብቻ ይዞ መጣ አቦ ወሰደው እሱን ከዛ አስቀምጣለሁ አለበሰው ሌላውንም ማይሰጥ በቃ እንዳለ ፌስታም ቁርጥ ፌስታም አረ ይገርማል ግን አረ ቤባ
ፖሊስ በዛ ሰዓት ከየት ነው የሚያባራችሁ? እዚህ ጋር ነው ነው ስለታ አራዳው ምን እንደሆነ ታውቃለህ? እምንተኛበት ቦታ እንትን ስላል ነው ኩስስ መናማ ምን አልክሽ? እምንተኛበት ቦታ ፖሊስ ቀሰቀሰልና እዚህ ጋር ምን ታደርጋለህ? መንደር ውስጥ ነው እንደሚቀሰቀሳቸው ፖሊስ እና በሉ ከዚህ ተማመሱ ከነሱ የባሰ አራዳ መሆናቸውን አላወቀም። አዎ ግን ልጅ ልጁ በጣም በቃ ብትወለባቸው በቃ አቆይ ቆይ ቆይ ምሳ እንበልተ ሲደኝ ክላስ 9 ሰዓት አለ ደርሳለሁ ምሳ ሳብራ አይተድ ምን ጂ ደርሳለሁ ልጾም ልትል አራ በላለሁ መንገድ ላይ ችግር ቦይ ቻኩለ ኮነ ማይ 6 ሰዓት 6 ሰዓት ሽራ ማን እንዲ ለ9 ሰዓት ነው 9 ሰዓት ሽሮ ሜዳ ሄዳ አው ሽሮ ሜዳ ሄዳ ሄሎ የሚገርም ነው። የሚገርም እንደ ሽወጣችሁ ሲ ደግሞ እኮ እንትን ላይ ማብራት ያለ ቦታ ይሄዱላ አልመሰለኝም። ጥግ ጥግ ነው በጨለማ በጨለማ ውስጥ እኮ የሚያስፈግረውን ደግሞ እኮ እንደዛ ሲሆን ሶስት የሚያክሉት በጎሳ ይሻላል። ደሰደሪያ መሰለኝ ደግሞ ልጁ በነጠላጫ ነው ደግሞ ሁሌ ደግሞ ነጠላጫ ነው ምካለ የሚደረም ማለት ነው። አዎ ከምን ቢመለሱበት ገጀራ ያዛል ምን ነገር ምን ገጀራ ዱላ ማን ያዘል ዱላ ራሱ መኖር ነው። አዎ ያው ልጁ ንቁ ስለሆነ ነው እንጂ ዱላ ደግነቱ ቶሎ ብሎ ባይበረግዶ ነው ነው በቃ አልቆለት ነበር። እነሱ አይምሩም እንጂ ያው ግን እኮ አያገባውም እሱ እንዴ ሱማኪና ነው እንጂ ቢጠብቀው ልጅ አይደለም አያገባውም። አዎ ልክ ነው። እና ግን ቶሎ ብሎ በረገደው አንዱ ሲበረግደው እኮ ነው በቃ እንዳለ በቃ ኮሮ በቃ ነኩት በቃ አላከተው በቃ እኔ አሁን ቶላሪ እንመጣለሁ በቃ ሲደርስ አይጠብቅም ማለት ነው። እንድቀም አቦ አልኩ ነበር እዚህ አካባቢ እሱ ከላይ ጀምሮ ሲጠሩ እዚህ ጋር በቃ አይ በቃ አቦ ሊሆን አቦ ነው ሳሪስ ልብሱን ልቀባ እዚህ እንጂ ተዘጋበት ነበር እዚህ አካባቢ ወልተን ተዳለን ከሰፈር ከሰፈር አልፎ ነበር እሱ ጋር ደግሞ ኦሪጅ ሰደርጆ ይል አስር ሰዓት ስለሆነ አሳቻ ሰዓት ትባላለች የሌባ ሰዓት ማለት አስር ሰዓት እና 9 ሰዓት እና 10 ሰዓት ሁለቱ ናቸው ሁለቱ ከዛ ሰዓት በኋላ አይሰሩ በቃ ልክ አይ አንተ ጋር አንተ የምትጠብቅበት ጋር አልመጡ ያው እኔ ጎን እኮ ነው ጥግጭ ለማናታ እስካሁን አላጋጠመም አንተ እኔ ግድ ተዘርፋል እንደ ቤት አራ ዲፕሊስቶን ያንተ እኮ ሽራ አልኩ አንተ እኮ ደምበላሽ ይጠብቃል አንተ ደራሱ እኔም ደሞ እኮ ለሊት እቀበለዋለሁ እኮ እንቀባበላለን እኮ እኔ ሰዓት አለኝ እመተኛበት ከዛ ደሞ ለሱ እንትን እላለሁ አሁን እኮ እሱ ትቶ በቃ ሻፋን ኮኒ እሱ ፋንት ለከኒ እሱ ሲቀር እኔ ወጥቼ ደሞ ያን ሻፋን እሱ ግን አይተኛ እንዴ አይተኛም ጎበዝ ነው አይተኛም አንድ ነገር እንኳን ወደ ማማ ቤት በሰላም መጣች አነገርኩሽ ሞይ መላመላ አጥር ተንጠልጥዬ መላመላ የማማ ቤት ልጆች መላመላ አይቻሉም ብዬ